ሰላም እንደምን አላችሁ የእይታዬ የዩቲዩብ ቻናል ተከታታዮቼ እንኳን ወደ ቻናሌ በደህና መጣችሁ ዛሬም እንደተለመደው በአሪፍና ጠቃሚ በሆነ መረጃ ተመልሻለሁ እሺ የዛሬው ቪዲዮ የሚሆነው ሁላችሁም ጥያቄ የነበረ በኢንቦክስም በኮሜንት ላይም ተጠይቁኝ የነበረ ነገር ነበረ እሱን በአጠቃላይ አንድ ላይ ጠቅላይ ላርጌ ለመመለስ እሞክራለሁ ከዚህ ቪዲዮ ትልቅ የሆነ ትምህርት ወይንም መረጃ እንደምታገኙበት ምንም ጥርጥር የለኝም ቪዲዮን እስከ መጨረሻው ድረስ ማየታችሁን አትርሱ እስቲ ይህንን ቪዲዮም ላይክ አድርጉት ለኔ ማበረታቻ ይሆነኛል እና ላይክ አድርጉት አይከፈልበትም ይህንን ቪዲዮ ላይክ አድርጉ ቻናሌን ሰብስክራይብ አድርጉና ተከታተሉ እሺ እንግዲህ ጓደኞቼ ምንድነው የዛሬው መረጃዬ ብዙዎቻችን ስልካችንን ጥለን እንወጣለን ወይንም ቻርጅ ስናደርግ ወይንም ደግሞ ለሰዎች ስልካችንን እንሰጣለንና የዛን ጊዜ ስልካችን ላይ እነሱ ሊጠልፉን ይችላሉ የኛ ጥሪ ወደ እነሱ እንዲሄድ ሊያደርጉ ይችላሉ ምናልባት የሥራ ስልክ ከሆነ ይህ ነገር በጣም ሊጎዳን ይችላልና እሱን እንዴት ፊክስ ማድረግ እንደምንችል አሳያችኋለሁ በአሁኑ ጊዜ በብዙ የዩቲዩብ ቻናሎች ላይ አያለው ስልክ እንደሚጠለፍ እንዴት እንደሚጠለፍ ትምህርቶች አሉ ብዙ ትምህርቶች አሉ እነዛ ትምህርቶችን ተመልክተው የሰውን ስልክ የሚጠልፉ አሉና እንዴት አድርገን ስልካችን ተጠልፎ ከሆነ እንዴት አድርገን ማስለቀቅ እንደምንችል እንዴት አድርገን ስልካችን መጠለፍ አለመጠለፉ መለየት እንደምንችልና ስልካችን ማን እንደጠለፈው ማወቅ እንደምንችል አሳያችኋለሁ በዚህ መረጃ ስልካችንን ማን እንደጠለፈው ሁሉ ማወቅ እንችላለን ማለት ነው እሺ እንግዲህ ጓደኞቼ ወደ ዋናው መረጃዬ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ ወይም ደግሞ ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ተመልካቾች ካላችሁ ይህ እይታዬ የዩቲዩብ ቻናል ይባላል በእይታዬ የዩቲዩብ ቻናል አዳዲስ የቴክኖሎጂና የቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ታገኙበታላችሁና ይህንን ቪዲዮ ላይክ ማድረጋችሁን እንዲሁም ቻናሉን ሰብስክራይብ ማድረጋችሁን አትርሱ ከዚህ በፊት የተለቀቁ ከ30 በላይ ቪዲዮዎች አሉ በጣም አስተማሪ ቪዲዮዎች ናቸው እነሱን ውስጥ ገብታችሁ ቻናሌ ውስጥ ገብታችሁ ብትመለከቷቸው ብዙ መረጃዎችን ታገኙበታላችሁ ብዬ አስባለሁ ወይም ደግሞ በቀጣይ እንዳቀርብላችሁ የምትፈልጉ ነገር ካለ ወይንም አስተያየት ካላችሁ ደግሞ ኮሜንት ላይ አስቀምጡልኝ እያንዳንዱን አይቼ መልስ የምሰጥበት ይሆናል እሺ በቀጥታ ወደ ዛሬው መረጃዬ ነው የሚገባው ምንድነው እሱ ስልካችንን መጠለፍ አለመጠለፉን እንዴት ቼክ እንደምናደርግ ላሳያችሁ ምንም አይነት የኢንተርኔት ኮኔክሽን አያስፈልገንም ኢሜል ምናምን አያስፈልገንም አፕሊኬሽንም አናወርድም ምንድነው የምናደርገው በቀጥታ ስልክ መደወያችንን እንከፍተው ስልክ መደወያችን ላይ እንከፍትና የምናደርገው ነገር አለ እዚህ ጋር ሚስጥራዊ ኮዶች አሉ እነሱን በመጠቀም ነው ይሄን ነገር ማስለቀቅ የምንችለው ማለት ነው እሺ እዚህ ጋር መጻፊያዋ ላይ እንገባና መጻፊያዋ ላይ ገብተን ምንድነው የምናደርገው መጀመሪያ ላይ እነግራችኋለሁ ኮድ አለ ዲስክሪፕሽን ቦክስ ላይ ደግሞ አስቀምጥላችኋለሁ ኮዱን ኮከብ መሰላል 21 መሰላል ብለን እንደውላለን ኮከብ መሰላል 21 መሰላል ብለን እንደውላለን ይሄው እዚህ ጋር እንደምታዩት እኔ እየደወልኩ ነው ታዩታላችሁ አይደለ መጀመሪያ ላይ ኮር ፎርዋርዲንግ ብሏል ቮይስ ኖት ፎርዋርድድ ይለኛል ፋክስ ኖት ፎርዋርድድ ኤስኤምኤስም ደግሞ ኖት ፎርዋርድድ ይለኛል አሁን ይሄ ስልክ አልተጠለፈም ማለት ነው አያችሁት አይደለ ይሄ ስልክ አልተጠለፈም የናንተ ስልክ ተጠልፎ ቢሆንስ የሚል ጥያቄ ሊኖራችሁ ይችላል እሺ ስልካችሁ ተጠልፎ ከሆነ እዚህ ጋር ቮይስ ኖት ፎርዋርድ የሚለው እሱ ጋር ስልክ ቁጥር ነው የሚመጣው ለምሳሌ የናንተን የጠለፋችሁ ሰው ኢትዮጵያ ውስጥ ከሆነ ምንድነው የሚሆነው +251 ብሎ ይጀምርና ኮድ ወይንም ደግሞ ስልክ ቁጥሩን ያስቀምጥላችኋል እዚህ ጋር ቮይስ ብሎ የሚያስቀምጥላችሁ ስልክ ቁጥር ካለ ይሄ ስልክ ተጠልፏል ማለት ነው በእናንተ ተጠልፏል የጠለፋችሁ ሰው ደግሞ የዚህ ስልክ ባለቤት ነው የጠለፋችሁ ማለት ነው እሺ አሁን ይሄ እንደዚህ ከሆነ የኔ አልተጠለፈም እናንተ ጋር ቁጥር ከመጣ ተጠልፎ ከሆነ እንዴት አድርጋችሁ ማስለቀቅ እንደምትችሉ ላሳያችሁ በጣም ቀላል ነው እሺ አሁንም መደወያ ቦታዋ ላይ እንገባና ምንድነው የምናደርገው መሰላል 21 መሰላል ብለን እንጽፋለን ታዩታላችሁ አይደለ መሰላል 21 መሰላል ብለን እንጽፋለን መሰላል 21 መሰላል ብለን ጽፈን እንደውላለን በጣም ቀላል የሆነ ነገር ነው ይሄው እንደምታዩት እኔ እየደወልኩ ነው
ያመጣልኛል ይሆን ነገር ታዩታላችሁ አይደለም አሁን ፎርዋርድ የተደረገ ሁሉ ጠፍቶልኛል ማለት ነው ማንንም ሰው እናንተን ጠልፏችሁ ከሆነ የተጠለፈባችሁ ተለቆላችኋል ማለት ነው መሰላል 21 መሰላል መጠቀማችሁን አትርሱ ኮዶችን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እነሱን ተጠቅማችሁ ስልካችሁን ደህንነት መጠበቅ የምትችሉ ይሆናል ያልገባችሁ ነገር ካለ ወይንም ደግሞ በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ ደግሞ ኮሜንት ላይ ጻፉልኝ እኔ እመልስላችኋለሁ ይህንን ቪዲዮ ላይክ ማድረጋችሁን አትርሱ ቪዲዮውን ደግሞ ሼር አድርጉ ለጓደኞቻችሁ አጋሯቸው እነሱም ይሄን ነገር እንዲያውቁት ብትጋብዟቸው ለእናንተ መልካም ነው ቻናሉን ሰብስክራይብ ማድረጋችሁን አትርሱ በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ ቻው